ትንሽ ስለ አረቦች ልንገራችሁ። እኔ የመጀመሪያ ጓደኛዬ የፍቅር ጓደኛዬ ማለት ነው የአረብ ነው የኢራቅ እና የቱርክ ክልስ ነው፣ ግን አረብ ነው፣ አረብኛ ነው የሚያወራው። ያሲን ይባላል። በጣም ቆንጆ የነበረ ወንድ ነው። እኔ ወንድ ወዳለሁ። የእሱ ቁንጅና ኢወዝ ኦቨር ነው። ቅንድቡ በጣም ያምራል። ይሄ መልኩ ስዕል ነው የሚመስለው ከፀጉሩ ጋር። አቤት ፀጉሩ እንዴት እንደሚያምር ልነግራችሁ አልችልም። የአረብ ፀጉር ታውቃላችሁ፣ አረብ ሀገር የኖራችሁ አረቦችን የምታውቁ ሴቶች እና ወንዶች ታውቋቸዋላችሁ፣ ምን አይነት ቢዩቲፉል ፀጉር እንዳላቸው። ከህንዶች የበለጠ ፀጉር ነው ያላቸው። እሱን አገባዋለሁ ብዬ አስብ ነበረ፣ ልጆኜ ማለት ነው። ገና በ19 ዓመቴ ነው የተዋወቁትና አብሮኝ ይሰራ ነበረ። ይሄ ያሲን ለሶስት ወር አስቸገረኝ የምሰራበት ቦታ እና እኔ ፀጉሬን እንደዚህ ፍሬንች ሳደርግ ረዥም ሲሆን ላይክ እንደዚህ ስትሬት ሳደርገው ኩል ስኳል ሜካፕ ሳደርግ ቁጭ አረብ ነው የምመስለው። ይሄን እንደዚህ መሰራቴን እንዳታዩት አረብ ነው የምመስለው። በተለይ አይኔ አካባቢ ሻዶ ምናምን ሳደርግ አረብ ነው የምመስለው እና የመኒ አይዊት የየመን ሴት መስየው ነበረ በመጀመሪያ ስንገናኝ። እና የመናዊት አይደለሁም እንደውም እኔ አበሻ ነኝ ኢትዮጵያዊት ነኝ ምናምን ብዬ ስለው በጣም ገረመው። ለሶስት ወር ካስቸገረኝ በኋላ አንድ ቀን ወክ ፕሊስ ወክ ፓርክ ነበረ የምንሰራበት ፊት ለፊት እና ሱቅ ውስጥ ነበረ የምሰራው፣ ልብስ ሱቅ ውስጥ በጣም ትልቅ ሪቴል ሾፕ ነው እና እዛን ሰራ ነበር እና ወክ ፕሊስ ይዤሽ ልውጣ አለኝ። ከዛ ወክ ይዘኝ ትወጣለህ? አዎ። ከዛ አሰብኩና ሶስት ወር አሰቃየሁት። ወክ አንድ ላይ ወጣል። ከዛ ወክ ፓርክ ላይ ተቀምጠን ማውራት ጀመርን። ካወራን በኋላ ሊስመኝ ልክ ሲመጣ ዞርኩኝ፣ ደነገጥኩ፣ ፑሽ አደረግኩት እና ሊስመኝ ሲመጣ ዞር አልኩበት እና ደነገጠ፣ እፍር አለ። ከዛ ለተወሰነ ደቂቃ ማንም አላወራም፣ እሱም አላወራም፣ እኔም አላወራም እና አገኘኋት ብሎ ነበር እና ሰፍ ብሎ ነበር ሊስመኝ። ከዛ በኋላ ይሄ ነው በጣም ኢምፖርታንት ሳብጀክቱ ለእኔ በጣም ኢምፖርታንት ላሰምርላችሁ የምፈልግ ነገር። ከዛ ስልክ መጣበት። ስልክ ሲመጣበት ከተቀመጠበት ቦታ ተነስቶ ማውራት ጀመረ። የዛን ጊዜ እንደዚህ አየሁት። ረዥም ነው፣ ጽድት ያለ ነው። ሸሚዝ በሱፍ ነው ያደረገው። ሱፍ ወንዶቹ ሴቶቹም ሱፍ ነበር የምንለብሰው እና ጽድት ብሏል። ሸሚዙ ተተኩሷል። በቃ ይሄችኛዋ ክሪስፕ ነው የምትመስለው። ፒንክ ሸሚዝ ነበር አስታውሳለሁ። ፀሐይ ነበረ ዳት ታይም እና ኮቱን አውልቆት አሁን ለካስ ይሄ መጽሐፍ ቅዱስ ላይ ሔዋን ፍሬውን እንደሚያጓጓ አይታ ቀጥፋ በላች ነው አይደል የሚለው? ትክክለኛ ቃሉ ቃል በቃል እንደዛ ባይሆንም ዩ ኖ ወር አይ ሚን አየች። በመጀመሪያ በማየት ነው አንድ ነገር ይሄ የሆነ ነገር ሴቶች የምንታለልበት ነገር በማየት ከዛ እናስባለን። ይሄ ነገር እንዴት ነው ምናምን ነገር ያምራል፣ ለመቅመስ እኮ ያምራል የምንለው ነገር አለን። እሱን የምንቀምሰው በመጀመሪያ ጥፋት ነው ልል አይደለም ግን ከዛ በኋላ እኔን በጣም ያሰቃየኝ ነገር ስላለ ቀስ በቀስ እመጣላቸዋለሁ። ኤኒዌይ አየሁት። ምን ይጎድለዋል? በጣም ቆንጆ ወንድ ነው። ፀጉሩ በጣም ያምራል። ቅንድቡ በጣም እኔ ቅንድብ የወንድ ልጅ ቅንድብ ሙሉ ሲሆን እወዳለሁ። የልጆች አባት ፍቅር ያስያዘኝ በቅንድቡ ነው። ጌታን ነው የምላችሁ። ቅንድቡ ይሄ የልጅ ቅንድብ እንደው የተኳለች ነው የምትመስለው የወንዱም ልጄ እና በጣም ቲክ ወፍራም ቅንድም እወዳለሁ። ይሄ የኔ ምርጫ ነው እና እንደዚህ አይነት
ቅንድብ ያላቸው እንደዚህ አይነት ሙሉ ጸጉር ያላቸው ወንዶች በጣም ነው እኔ አትራክትድ የሚያረጉኝ። እና አየሁትና የሚገርም ነው ዲት ያምራል ይሄ ልጅ ምናምን ብዬ ከዛ በኋላ ተቀመጠ ስልኩን አውርቶ። ልክ ሲቀመጥ እኔ ሄድኩኝና ሳምኩት። ልክ ስስመው he was like what just happened? ከአምስት ደቂቃ በፊት እኮ ሀሳብሽን ቀይረሽ ነበር ለምንድን ነው ሳምሽኝ አለኝ። በቃ ወደድኩ አልኩት። ወደድሽኝ አለኝ። አዎ በጣም ደስ ይላል። በቃ he was over the top, he was over the moon, he was very happy. ከዛ ያለው ታሪክ ተሳሳምን፣ ወደ ቤት ያደረሰኝ ምናምን ነገር። ከዛ ሁለት ወር ምናምን በኋላ ሆቴል እንከራይ አለኝ። እና ሆቴል እንከራይ ሲለኝ በዛን ሰዓት ምን እንደሆነ አላውቅም። አይ ቲንክ ሆቴል አላስታውስም ብዙ። ኤኒዌይስ ሆቴል ተከራየ፣ ሆቴል ተከራየና ቀጠረኝ። እዛ መጣሁ፣ ገብቶኛል ለምን እንደቀጠረኝ። ከዛ ተዘገጃጅቼ ተለጫጭቼ ምናምን ሄድኩኝ እና ፈርስት ታይም ለካስ ሲደረግ እንደሚያም ብሊድ እንደሚደረግ አላቅም። አይ ሃቭ ኖ አይዲያ። እዛ የሆነ ጊዜ ሞክራል። አይ ዋዝ ስክሪሚንግ ኦ ማይ ጋድ አይ ዋዝ ስክሪሚንግ። እንዴ አልኩት፣ እንደዚህ ያማል እንዴ? እንደዚህማ የሚያም ከሆነ አልፈልግም አልፈልግም አላደርግም አልኩት። ከዛ አስታውሳለሁ 50 ፓውንድ ነበር የከፈለው። 50 ፓውንድ ይቀለጠ ማለት ነው አለኝ። ወይ እንግዲህ ምን ታደርገዋለህ? አይ ዛት ታይም አይ ዋዝ 19 እና እሱ 21 ነበረ። ኤኒዌይስ እሱ ነው የመጀመሪያዬ ማለት ነው። ከዛ አንዳንድ ጊዜ አስባለሁ ለምንድን ነው ቶሎ ወደ አበሻ የማልሮጠው እላለሁ። ምናልባት የውጭ ሀገር ዜጋ ስለነካኝ ነው ብዬ ጥያቄ የምጠይቅበት ታይም አለኝ ለራሴ ብቻዬን ቁጭ ብዬ። ብዙ ጊዜ ከልጆቼ አባት ውጪ ብዙ ጊዜ አበሻ ጋር ሄጄ አላውቅም። ግን ብታምኑም ባታምኑም ልክ 19 ዓመቴ ላይ ከሱ ጋር ሆኜ ጌታን የጌታን ራእይ አየሁ ማለት ነው። ከዛ አንድ ቀን ከሱ ጋር እጅ ለእጅ ይዤ አየችኝ፣ ቸርች የምትጋብዘኝ የነበረችው ሴት አየችኝ ከሱ ጋር ሆኜ። ከዛ እሷ ደግሞ ሴል ሊደር ነበረች። ሴል ማለት በቤተክርስቲያን ውስጥ 5 ወይ 10 ሆነው ይማራሉ። እንማር ነበረ ቤተክርስቲያን ውስጥ በሳምንት አንድ ጊዜ ስለ ባይብል እናጠና ነበረ፣ አዳዲስ ክርስቲያኖች ስለነበርን ማለት ነው። እና እሷ የምታስጠናኝ አስተማሪ ነበረች። እዛ ከሱ ጋር ስታየኝ መጣችና ታውቂያለሽ አይደለ ከጋብቻ በፊት እኮ ሴክስ ማድረግ ኃጢአት ነው፣ እና አሁን አንቺ ከያሲር ጋር ስለሆንሽ ጌታን ብታውቂ ኃጢአት ታደርጊያለሽ ስትለኝ ዞር በይ ወደዛ ምንድን የምታወሪው አልገባኝማ፣ ዞሮ ወደዛ ምንድን የምታወሪው ምናምን ነገር አልኳት። ብታምኑ ባታምኑ የዛን ቀን ምሽት ህልም አየሁ። ምን አየሽ በሉኝ። እንደዚህ አይነት ህልም አስታውሳለሁ፣ ጥርት ያለ ላይክ ቲቪ እንደማይ አይነት ነው ያየሁት፣ ትክክለኛ ነገር። ምን ያለው እሱና እኔ ተሰልፈና ያለው ራቁታችንን ተሰልፈን እና የተሰለፍነው ወደ ምንድን ነው ወደ መታጠቢያ ሩም ለመግባት ተዘጋጅተን እሱ በሌላ መንገድ ወደ ሌላ ቦታ ይሄዳል እና እኔ ጠብቄ ወደ ሻወሩ ቤት እገባለሁ። ወደ ሻወሩ ቤት ስገባ ውሃው ከሌላ ቀን የተለየ ውሃ ይመስለኛል እና እታጠባለሁ፣ በደንብ አድርጌ እታጠባለሁ። ልክ ስታጠብ እድፍ ነው የማየው፣ የሚወጣኝ እድፍ ነው። ከዛ ቴ ንጹህ እኮ ነኝ፣
በየቀኑ አይደል የምታጠበው? እንዴት ነው እንደዚህ ሊወጣኝ የሚችለው ብዬ ለራሴ ጥያቄ ሲሆንብኝ አያለው። ከዛ ታጥቤ ከርተኑን መጋረጃውን ከፍቼ ልክ ልወጣ ስል እናቴ እና ክርስቶስ ቆሞ አየው። እናቴ ፎጣ ይዛ፣ ከዛ ክርስቶስ እንደዚህ ብሎ አጣምሮ እያየኝ አየሁት። እዛ ቶሎ በይ ቶሎ በይ ቶሎ በይ እኔን ልጠቅልልሽ ብላ ጠቀለለች። ጠቅልላ ልንሄድ አካባቢ ላይ ብንን ብዬ አየሁ ማለት ነው። ከዛ ለእናቴ ደወልኩላት። ለእናቴ ደውዬላት ይሄ ህልም ምንድን ነው ልትነግሪኝ ትችያለሽ ወይ አልኳት። አንደኛ ውሃው አለችኝ መንፈስ ቅዱስ ነው። ስትታጠቢ ያየሽው ኃጢአትሽን ስትታጠቢ እድፍሽን ሲወጣ ነው አለችኝ። ከገንዳው ስትወጪ እኔን ማየትሽ ደግሞ ዳግም መወለድሽን ነው የሚያሳየው አለችኝ። ግልጽ እና እኔም በራእዩ ላይ ወይም በህልሙ ላይ እንደተረዳሁት ከሆነ እንደዚ አይነት ነገር ነው ፊል ያደረግኩት። ኤኒሃው ከዛ በኋላ ተነስቼ ደወልኩለት በነጋታ እና የሆነ ቀለበት ሰጥቶኝ ነበረ። ፎቶግራፉን፣ ቀለበቱን፣ ቲሸርቱን በቃ የእሱን ያለ ኮተት በሙሉ በአንድ ላስቲክ አሰርኩኝና ደወልኩለት። ስደውልለት እመጣለሁ አለኝ። እመጣለሁ፣ ላይሽ እፈልጋለሁ፣ እመጣለሁ። እንደውም ጥሩ ኦኬ። እና ልክ ሲመጣ ይኸውልህ ይሄ እቃህ ነው። ከዚህ ከዛሬ ጀምሮ እኔ እናንተ መገናኘት የለብንም። አንተ በምትሄድበት መንገድ እንኳን ድንገት ካየኸኝ ተሻግረህ ሂድ አልኩት። ለምን እንደዛ እንዳልኩት ታውቃላችሁ? በጣም ስለምወደው ስለነበረ ነው። እንደዚህ ብዬ ጨክኜ ካላልኩት ልለየው ስለማልችል ነው። አንዳንድ ሴቶች አላችሁ፣ አንዳንድ ጊዜ መጥፎ ሪሌሽንሽፕ ጨክናችሁ መውጣት ካልቻላችሁ እዛው ዘፍቃችሁ ነው የምትቀሩት። አንዳንድ ሪሌሽንሽፕ ጥሩ ካልሆነ ጥሩ አይደለም ማለት ነው። ይስተካከላል ብለሽ ተስፋ እንዳታረጊ። የመጀመሪያውን ትንሿን ፍላግ፣ ቀይ ፍላግ ባንዲራ ካሳየሽ ዩ ሃቭ ቱ ሌት ሂም ጎ። ሌት ሂም ጎ ለምን መሰለሽ? ኢፍ ዩ ዶንት ሌት ሂም ጎ አበረውናት ካም። እኔ እንደዛ አደረግኩኝ። ከሱ ከተለየው በኋላ ለተወሰነ ለአምስት ዓመታት ቤቴን ዘግቼ መጽሐፍ ቅዱስ ማጥናት ጀመርኩኝ። መንፈስ ቅዱስ የተለያየ ራእይ ያሳየኝ፣ በቃ ህይወቴን ቀየረ። አስታውሳለሁ አንድ ቀን አንዱን ትቼ አንዱን ላውራ፣ በጣም የምወደው አጋጣሚ ስለሆነ ነው ይሄንን ነገር ሼል አድርጋችሁ። አንድ ቀን ሰዓት አለኝ፣ የምጸልይበት ሰዓት አለኝ። ብታምኑም ባታምኑም በቀን እስከ 8 ሰዓት ድረስ የምጸልይበት ጊዜ ነበረኝ። በሳምንት አንድ ቀን እስከ 8 ሰዓት እጸልያለሁ። በየቀኑ ግን 4 ሰዓት። አቤት ያ ጸጋ ኬት ይምጣባካችሁ። እንደዚህ አይነት ጸጋ ተመልሶ ቢመጣ ደስ ይለኛል። እና አንድ ቀን ቤት ውስጥ ሆኜ እየጸለይኩ እያለ ጌታን አየሁት። እና ጌታን ሳየው ብዬ እፍ ላቆም ነው ጦሽ ብዬ ልሞት ጦሽ በቃ አለቀስኩ። በቃ መንፈስ ቅዱስ እያስለቀሰኝ አለቀስኩ። ከዛ በኋላ ተነሳ፣ ቆመ፣ ቁጭ ብሎ ነበረ ከኔ ጋር። ዝም አለ፣ ዝም እስክጨርስ ድረስ ዝም አለ። ከዛ ተነሳ፣ በቃሽ አለኝ። በቃሽ አልኩት። አዎ በቃሽ፣ ትራሱን ያዥ አለ። ከዛ ትራሱን ያስኩና እቀፊ አለ። ድምፅ በድምፅ ነው የምሰማ። አቀፍኩት። ልክ ሳቅፈው የሆነ ነገር ከላይ ላይ ድርብ ብስ ይልሰማ ተሰማኝ። እና ጌታ ሲያቅፈኝ ተሰማኝ። ይህ በጣም ደስ የሚለኝ ኤክስፔሪየንስ ነው። አንዳንድ ጊዜ መጨከን መቻል አለባችሁ። ለኃጢአት መጨከን አለባችሁ። ኃጢአትን ጨክናችሁ በእውነት ስለ እውነት ለእውነት መቆም መቻል አለባችሁ። አንዳንድ ሰዎች አላችሁ፣
በቃ ኃጢአትን ላለመተው የምትታገሉ እስከ መቼ ድረስ ትታገላላችሁ? እስከ መቼ ድረስ ያታግላችኋል ኃጢአት? በቃ ተውት። ካልቻላችሁ ደግሞ ጌታ ሆይ አልቻልኩም ማለት ነው ብላችሁ እግሩ ስር። እሱ የምህረት አምላክ ነው። እሱ የቅድስና አምላክ ነው። እሱ የጥበብ ሁሉ መጀመሪያ ነው። አልፋና ኦሜጋ ነው። እግዚአብሔር አባት ሆይ ይህም ለእኔ ትምህርት ነው። ይህም ለእኔ ትምህርት ነው። እግዚአብሔር ሆይ የምናገረውን ነገር መኖር እንድችል እርዳኝ። እውነቴን ነው። በቃ ትታችሁ ከእግዚአብሔር ጋር መጣበቅ። አሁን እኔ እንቅልፍ ክኒኔን ትቼ ነው የመጣሁት እና እንቅልፍ ለመተኛት በጣም እታገላለሁ ያለሁት። ይኸው ዛሬ 8ኛ ቀኔ ነው። ከሁለት ቀን በፊት ጀምሮ እግዚአብሔር ይመስገን ትንሽ መተኛ ጀምሬያለሁ፣ ሌሊትም ብነሳ ማለት ነው። ግን አልጠላሁትም። አሁን ሄጄ መግዛት እችል ነበረ መድኃኒት፣ ግን ያልገዛሁበትን አንድ ምክንያት ልንገራችሁ። ተኛና 8 ሰዓትም 9 ሰዓትም ስነሳ ከሌሊቱ ማለት ነው ጸልያለሁ፣ የጌታን ፊት ፈልጋለሁ።